ወረዳ ውስጥ ያሉ መንግስት ሰራተኞችና ልዩ ልዩ አደረጃጀቶችን የችግኝ ተከላ ፕሮግራም ያካሄዱ ይገኛሉ። እንግዲህ እዚህ እንደምታዩት ከጀርባችን የዚህ ፕሮግራም አንዱ ተሳታፊ ምንኝ ነኝ አረንጓዴ አሻራይንም ያው ሳስቀምጥ ነው ያገኛችሁ። አምናም የዛሬ አመት ከዚህ ከፍ ብሎ ነው ያረንጓዴ አሻራ ቀን ያከበርን ችግኝ መትከል ማለት ነው። እንግዲህ ችግኝ መትከል ብቻ ሳይሆን የችግኙንም ዘላቂነቱ እንዲያድግ እንዲለማማረግ መንከባከብ መጠበቅ ያስፈልጋል። ይሄን ለመጠበቅ ደግሞ ያንድ ተቋም ስራ ብቻ አይደለም እዚህ አረንጓዴ አሻራውን ያስቀመጠው የመንግስት ሰራተኛ በዚህ ውስጥ ያሉ ልዩ ልዩ አደረጃጀቶች ለመጠበቅም ልክ እንደተከሩት ሁሉ ለመጠበቅና እንዲያድግ ለማድረግ የነሱም ኃላፊነትም ድርሻም ስላላቸው ይሄንን ወስደው ሁላችንም መጠበቅ መንከባከብ ያስፈልጋል። መትከል ብቻውን ዋጋ የለውም። ማንም ሰው መጥቶ ይተክሏል ግን ካላደገ ወጪ አውጥተንበት ይቀራል እንጂ ለኛ ምንም ትርጉም አይሰጠንምና እንዲያድግ መንከባከብ የሁላችንም ድርሻ ነው ማለት ነው። የብሔራዊ በጎ ፈቃድ ማህበረሰብ አገልግሎት የደንበጫ ዙሪያ ወረዳ አስተባባሪ ነኝ። የሥራችንም ዓላማ ምንድነው? በማህበረሰቡ ዘንድ አብሮነትን ትስስርን ለማሳደግና የነበረን አብሮነት ለማስቀጠል ነው። ያልነበረ ሳይሆን የነበረ ማለት አብሮ መብላት አብሮ መጠጣቱን መስራቱን መተባበሩ መረዳዳቱን በዛ ዙሪያ ነው መንሰራው። እቺ ሀገር የምትቆየው በትውልድ ቅብብል ነው፣ በሰዎች ቅብብል ስንቀባበል ነው የሚያድገውና ይሄ ችግኝ አሁን የተከለ ሰው አይደለም የሚቆየው፣ ለልጆች ነው ለትውልድ ነው የሚተርፈውና እዚህ ጋር ዞርቤ የማይች ተመልክቼ ነበር። የመሬት መሸርሸሩ ነበር አይቻለሁ። ያንን ከመከላከል አንጻር ትልቅ አስተዋጽኦ ነው ያለው። ከኢንቫይሮንመንታል አንጻር ደግሞ ምንም ቀዝቃዛም ሀገር ብትሆን ነገ ተነጉዳ እጅግ በጣም የሚያስደስቱ ውብ ነው የሚሆነውና ተክሎ መቶ ሳይሆን እኛም በአቅማችን እዚህ ባለንበት ድረስ ማህበረሰቡ ደስ የሚለው ነገር አስቦ የሚሰራ ማህበረሰብ ነው ያጋጠመኝና በዚህ አካባቢ ያለን የሚተው አይደለም። የአምና የተተከሉትንም ዞርብ እያይቻለሁ እጅግ ውጤታማ የሆነ ስራዎች ነው ያየሁትና አሁንም በዚህ በግብርና ቢሮ ተነጋግረን ነበር የመጣነ በሌላም ከተማ ውስጥም እኛም በራሳችን ደግሞ ወደ 2000 ችግኝ አስፈቅደን ወስደን የመትከል ፕሮግራም አድርገናል። በሚካኤል ቤተክርስቲያን እናደርጋለን። አሁን በሙስሊሞች አካባቢ አድርገናል። በቅዱስ ቺካንዶ ቦታ ወስደን እዛም አካባቢ የተከላ ፕሮግራም አለን እኛም በራሳችንና ይሄ ለትውልድ የሚቀር ሀብት ስለሆነ ሁሉም ሰው የራሱን ኃላፊነት እኔ ብሎ ሲሰማው ሲያደርገው ውጤታማ ይሆናል ብዬ አምናለሁ። ማናየሽ ባይሌ ይባላለሁ። የዚህ የሸቦች መቀላሙ ቀበሌ የግብርና የተፈጥሮ ሀብት ባለሙያ ነኝ። ያው በዛሬው ዕለት እንደኛ እንደ ቀበሌያችን ማለት ነው 5 ሄክታር ችግኝ ልንተክል አቅደናል። የአንድ ጀንበር ተከላ ወይም አረንጓዴ አሻራ ማለት ነው። በዚህ ቀን የምንተክለው 5 ሄክታር እንዳለ ሆኖ በዚች ቦታ ላይ አሁን ባለንባት ቦታ ግን 1 ሄክታር አካባቢ ለተከላ ለይተን ህብረተሰቡን ማወያየተን አምኖበት እስከ ጥበቃ ስራው ድረስ ሊሰራ የታቀደበትና እየተከልን ያለበት እንዳለ መያዝ ቢችል ነው። ወደ 12000 ችግኝ ያህል የሚጠጋ ችግኝ እንተክላለን። ከዛ ከጥበቃው ጋር ተያይዞ ማለት ነው ዘበኛ አለው በዋናነት የሚጠብቀው ማለት ነው። ከህብረተሰቡ ተውጣጥቶ ዘበኞች አሉ፣ 2 ዘበኞች የሚጠብቁ። እንደገና ህብረተሰቡን ማወያየትን ያጠር ስራ እንሰራለን። ቀጣይነቱንም የምናረጋግጥበት እንደሆነ ካሁን በፊትም የተሰሩ ስራዎች ብዙ አሉ። 2 ዓመት 3 ዓመት ከዛም በላይ እዚህ ተክለናል እና እየጠበቅናቸው ስላሉ ነው። አሁንም ማየት ይቻላል በጥሩ ሁኔታ ላይ ያሉበት እንዳለ መያዝ ቢቻል። ካሁን በፊትም የተከላ ስራ እያከናወን እንገኛለን። በህብረተሰቡ በቀበሌው ተሳታፊ ማለት ነው እያከናወን ያለበት ሁኔታ ነው ያለ። ጥሩ ነው፣ ተቀባይነት አለው። ህብረተሰቡ ይቀበለዋል ችግኙ። ለቀጣይም ቢሆን የጥበቃ ስራውን እንደሚሰሩ አጥር ስራ እንደሚሰሩ ከዛም አልፎ ቁጥቋጦ ምንም ነገር ስላለው ቀጣይ የማኔጅመንት ስራዎች እነሱንም በአጠቃላይ እንደሚሰሩ ተወያይተናል፣ ተግባብተናል። ወረዳችን በአጠቃላይ ከቅድመ ዝግጅት ጀምሮ የችግኝ ማፍላት፣ የችግኝ ማዘጋጀት፣ የቦታ የተከላ ቦታ ልጅታዎች፣ የጉድጓድ ዝግጅት በወልም በህብረተሰቡ ተሳትፎ እንዲሁም በግል በአርሶ አደሮች እንዲሁም በተቋማት ሲደረግ ቆይቷል። በሁሉም ባሉን 34 ቀበሌዎች ስንተክል ቆይተናል። ነገር ግን ዛሬ ደግሞ ያው አረንጓዴ አሻራ ወይም የአንድ ቀን ጀንበር ተከላ የሚለውን በእቅዳችን መሰረት የመንግስት ሰራተኛውን ተሳትፎውን አሻራው እንዲያስቀምጥ ለማድረግ እዚህ በየሸቦች መቀላሞ በለየው ተፋሰስ ላይ እየተከል እንገኛለን። እንደ ወረዳ ያው አጠቃላይ የተለየ ቦታ ያለን 1034 ሄክታር መሬት ላይ እንተክላለን ብለን እናስባለን። ለዚህም የጉድጓድ ዝግጅት፣ የችግኝ ዝግጅት ተደርጎ በተከላ ላይ እንገኛለን። በአጠቃላይ ከዚህ ውስጥ የአረንጓዴ አሻራ እንተክላለን ብለን ያሰብነው በ171 ሄክታር በሁሉም ቀበሌዎች የተለየ ሲሆን ዛሬ ደግሞ በመንግስት ሰራተኛው በዚህ በ1.5 ሄክታር በምትሆን መሬት ላይ ወደ 7000 ችግኝ የሚሆኖችን አዘጋጅተን እየተተከለ እንደምታዩት ይገኛል። ለ171 ሄክታር የሚሆነው ችግኝም ወደ 1,717,000 የሚሆን ችግኝ በአንድ ቀን ጀንበር ተከላ የሚሆን ችግኞችን አዘጋጅተናል።
ዘንድሮ ከዚህ በፊት 3ኛ አመታችን ነው እንግዲህ አንድ ቀን ጀመር ወይ ያረንጓዴ አሻራ ተከላ ምን ነው የጀመር እሺ 11 12 ዘንድሮ 13 3ኛ አመታችን ነው ስለዚህ ከዚህ በፊት በደንብ ከነበረው ወልክ መትከል ሳይሆን በማሳደግ ደረጃ በመንከባከብ ደረጃ በጣም በሁሉም ቀበሌዎች ላይ ችግኞቻችን ያሉ ምልክት ናቸው ዘንድሮ ምታውት አምና መጀመር ባለፈው አመት እዛ መጀመሪያው አካባቢ የተከለው አሁንም አለ ህብረተሰቡ ተሳትፎ የመስኖ መሬት በመስጠት ይሄኛውን ያስጠበቀው ነው ያለው ከዚህ በፊት ተደጋጋሚ የተከለ ነበር ያን ያህል በአመቱ አለው ነበር አሁን ግን ይሄን በሶስት አመት ልዩነት ውስጥ ስናይ ሁሉም ችግኞች የተከልናቸው ያሉ ስለሆነ ከመትከል ባለፈ በማሳደግና ወደ ጠቀሜታ በማዞር በኩል ህብረተሰቡም እናም እንደ ተቋም እየሰራ ነው የሚነገረው ነው ለመግለጽ ነው የመንግስት ሰራተኛውም ዛሬ እንደምታዩ በሰፊው ረብረብ እያደረገ ሁሉም ሴክተር ወጥቶ እየተከለ ያለበት ሁኔታ ነው